ሰላም ሰላም፣ እንደምናችሁ ውድ የቻናሌ ተከታታዮች፣ ዮሐንስ ነኝ። ዛሬ በሌላ ቪዲዮ ተገናኝተናል። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ይህ ቪዲዮ ደግሞ ለሁሉም ቦታ እንዲዳረስ ላይክ በማድረግ ቪዲዮ እንድጀምሩ ጠይቃችኋለሁ። ከዚህ በሰራ ነው በጀነራል ፊዚክስ ሚድ ኤግዛም እና አንዳንድ ወርክሾፕ ሰርተን ነበር። እሱ ደግሞ ለሚድ ኤግዛም በጣም እንደጠቀማችሁ ነግራችሁኛል። ለምትሰጡኝ አስተያየት ደግሞ ከልብ አመሰግናለሁ። ዛሬ የምንሰራው እንግዲህ ሊሚቴድ ኮንቲኒቲ የሚለውን እንጀምራለን ማለት ነው። ስለዚህ ወርክሽቶችን ከመስራታችን በፊት ሊሚትና ኮንቲኒቲ ምንድን ነው የሚለውን ቤዚክ ሀሳቦችን ዲስከስ አድርገን ከዛ ወርክሽቶችን አብረን እንሰራለን ማለት ነው። ስለዚህ እዚሁ ላይ ኤግዛምፕሎች ስላሉ ኤግዛምፕሎችን አብረን እንሰራለን ማለት ነው። ስለዚህ ምንድን ሊሚት ኤን ኮንቲኒቲ ቻፕተር ቱ ላይ ያለ ማለት ነው። ሊሚት ኢዝ ኤ ነምበር ዛት ፋንክሽን አፕሮችስ። በአጭሩ ምንድነው በአጭሩ ዲስከስ የምናደርገው ሊሚት ማለት የሆነ ፋንክሽን አለ። ያ ፋንክሽን ወዴት ነው አፕሮች የሚያደርገው ወይ ደግሞ ወዴት ነው እያደገ ሄደው ወይ ደግሞ እያነሰ ሄደ ይችላል። ስለዚህ ምንድነው የሆነ ፋንክሽን አፕሮች ሲያደርግ ማለት ወደ የሆነ ቫሉ ላይ አፕሮች ሲያደርግ ምንድነው ሊሚት አለን እንላለን ማለት። ያ ማለት ለምሳሌ የኛው ቁጥር ነው እንጂ ለምሳሌ ይህ የሆነ ባውንሲንግ ቦል ራሱ ቢኖረ የሆነ ባውንሲንግ ቦል ባውንስ እያደረገ መጨረሻ ላይ የሆነ አትረስት ይሆናል አይደል? የነጠረ ሄደ መጨረሻ ላይ ምን ሆነ? ዜሮ ኢኒሻል ሄት ይሆናል ማለት ነው። ምክንያቱም ከነበረበት ሄት ቀንሶ ዜሮ ሄት ላይ ይሆናል ማለት። ስለዚህ ሊሚት ምንድነው የሆነ ፋንክሽን ሄዶ የሆነ ቦታ ላይ ምን ያደርጋል ማለት ነው? ያቆማል ማለት። ስለዚህ የሆነ ሊሚት አለው የሆነ ወሰን አለው ማለት ነው። ሊሚት ባጭሩ ሊሚት ማለት እንደዛ ነው። አንደርስታንድ ምንድን የምናደርገው ኤግዛምፕል ደግሞ በቁጥር ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ኬ ፕላስ ፋይቭ ኤክስ እችኛ ምንድን ነች? አንድ ፋንክሽን ነች። ኢቫሉዌት የፋንክሽን አት ኤክስ ኳልቱ ስሪ ማለት። ስለዚህ ኤክስ ኳልቱ ስሪ ሲሆን ይሄ ፋንክሽን ወዴት ነው አፕሮች የሚያደርገው እንደማለት በሌላ አባባል። ስለዚህ ሰብስቲዩት ስናደርግበት 24 ይመጣል። ስለዚህ እችኛ ፋንክሽን ወዴት ነው አፕሮች የሚያደርገው ማለት ነው? ወደ 24 የተባለ ቁጥር ላይ አፕሮች ያደርጋል ማለት ነው። ሌላኛው ደግሞ ሊሚት ቴረም ነው። ሊሚቶችን ስንሰራ ብዙ አይነት ቴረሞች አሉ ሊሚት ላይ። ስለዚህ ይሄ ቴሬም ደግሞ የሚጠቅመው ምንድን ነው? የተለያዩ አይነት ፋንክሽኖች አንድ ላይ ሆኖ ኮምባይን ሆኖ ይመጡብናል ብዙ ጊዜ ማለት ነው። ፈተና ለሚሆን አሳይመንትም ሌላ ወርክሽት ላይ ስለዚህ አንድ ላይ ኮምባይን ሆኖ ሲመጡ ምን አይነት ፕሮፐርቲ እንጠቀማለን የሚለውን ለመወያየት ነው። አንደኛ መጀመሪያ አንድ ላይ ተደምረው ተቀንሶ ሊመጡ ይችላሉ አንድ ላይ ሆኖ ማለት ነው። የተለያየ አይነት ፋንክሽኖች ተባዝቶ ሊሆን ይችላል ወይ ደግሞ በኮንስታንት ነበር አባዝተው ሊመጡ ይችላሉ ማለት። ስለዚህ ምንድን ነው የሚለው ዜር ኢዝ ቬሪ ኢምፖርታንት ዌን ዊ አስክ ቱ ፋይንድ ዘ ሊሚት ኢን ዘ ሊሚት ኮምቢኔሽን ኦፍ ዲፈረንት ፎርም ኦፍ ፋንክሽን ማለት። ስለዚህ የተለያየ አይነት ፎርም ኦፍ ፋንክሽኖችን አንድ ላይ ሆኖ ሲመጡ እነዚህን ቴክኒኮች ብንጠቀም በጣም ሲምፕል ይሆንልናል ሊሚት ስንሰራ ማለት ነው። ስለዚህ መጀመሪያው ምንድን ሌት ኤግዛምፕል፣ እንደ ኤግዛምፕል ሌት ኤፍ ኦፍ ኤክስ ኢኳል ቱ ኤል ይባላለኝ። ኤፍ ኦፍ ኤክስ የሚባል ሊሚቱ ኤል ነው ብለናል። ከዛ ሊም ኦፍ ጂ ኦፍ ኤክስ ማለት ደግሞ ኤም ነው ማለት ነው። የጂ ኦፍ ኤክስ ደግሞ ኤም ነው። ከዛ የሆነ ኬ የሚባል ደግሞ ኤን ሪል ነምበር አለን ብለና እናስብ። ከዛ ምንድን ነው ማለት ነው ሊሚት ኤፍ ኦፍ ኤክስ ፕላስ ኦር ማይነስ ጂ ኦፍ ኤክስ ኤክስ አፕሮች ውስጥ ኤ ማለት ነው። ኤክስ ወደ ኤ በተጠጋ ቁጥር ይኛውን ወደ የት ሰፓሬት ማድረግ እንችላለን? ሊሚት ኦፍ ኤፍ ኦፍ ኤክስ ፕላስ ኦር ማይነስ ጂ ኦፍ ኤክስ ሊሚት ኦፍ ጂ ኦፍ ኤክስ ይሆናል ማለት። ስለዚህ ሊሚታችን ካገኘ እያንዳንዱን ካገኘ በኋላ ምን ማድረግ ነው? መጨረሻ መደመር ወይም መቀነስ ይሆናል ማለት ነው። ከዛ ሁለተኛ ላይ ደግሞ ፕሮዳክት ሲሆን ሊሚት ኦፍ ኤፍ ዶት ጂ ኦፍ ኤክስ ማለት ነው። ስለዚህ ሊሚት ኦፍ ኤፍ ኦፍ ኤክስ ታይምስ ሊሚት ኦፍ ጂ ኦፍ ኤክስ ማለት። ስለዚህ የእያንዳንዱን ፈልገን ከዚ በኋላ ማባዛት እንችላለን ማለት ነው። ከዛኛ ላይ ደግሞ በኮንስታንት ነበር ቢባዛት ሪል ነበር የሆነ በኮንስታንት ነበር ስናባዛ ሊሚት ኦፍ ኬ ታይምስ ኤፍ ኦፍ ኤክስ ኤክስ አፕሮች ውስጥ ኤ እዚ ኳልሱ ኬን ማውጣት እንችላለን። መጀመሪያ ሊሚቱን ካገኘን በኋላ በኬ ማባዛት እንችላለን ማለት ነው። ስለዚህ ቴሬሞቹ እነዚህ ናቸው፣ በጣም ዋና ቤዚክ ቴሬም የምንላቸው። ቀጣይ ለመሆኑ ቴክኒክስ ኦፍ ሊሚት አለ። ሊሚት ስንሰራ ደግሞ በጣም ዋይዝ መሆን አለባቸው። ፈተና ለሚሆን ወደ ወርክሽም ሌላም ነገር ሌላም ጥያቄ ስጠየቁ ምንም ቴክኒኮችን በጣም ሚሞራይዝ ማድረግ አለባችሁ ማለት ነው። በቀላሉ ለመስራት ሚሞራይዝ ብታደርጓቸው በጣም ሲምፕል ነው የሚሆንላቸው ወይ የሊሚት ጥያቄ ቢመጣ ማለት። ስለዚህ የመጀመሪያ ምነው ዳይሬክት ሰብስቲሽን ሜትድ ነው። እዚህ ለምን ነው ያለንን ፋንክሽን ዳይሬክት የተሰጠንን ሰብስቲት አድርገን የምንፈልግበት ነው። ለምሳሌ ሊሚት ኦፍ ኤክስ ስኩዌር ፕላስ ዋን ኤክስ አፕሮቹ ስሪ ማለት እቺ ምነው ዳይሬክት ነው ሰብስቲት የምናደርገው ቫሊዩ ማለት። ስለዚህ ዳይሬክት ሰብስቲት ስናደርገው ምን ነው ስሪ ስኩዌር ፕላስ ዋን እዚህ ኳል ሶስት ሲመጣ ማለት አስር ይመጣ ማለት። ስለዚህ በአጭሩ ዳይሬክት ሰብስቲት አድርገን ማግኘት እንችላለን። ሌላኛው ፋክቶራይዜሽን ዜን ካንስሌሽን መጀመሪያ ምንድነው የሰጠነው ፋንክሽን ፋክተራይዝ እናደርጋለን። ከዛ ካጠፋፋን በኋላ ምንድነው የተሰጠነው ቫሊዩ ምን ማድረግ ነው ሰብስቲት ማድረግ ነው። ለምሳሌ እዚህ ጋር አንድ ኤግዛምፕል አለ። ፋክተራይዜሽን ምንድነው የመጀመሪያዎቹ እነዚህ ቤዚክ የሆኑ ፋክተራይዜሽን ሜትሮች አሉ። ኤክስ ኪዩብ ማይነስ ዋይ ኪዩብ፣ ኤክስ ኪዩብ ፕላስ ዋይ ኪዩብ፣ ኤክስ ማይነስ ዋይ የሚለውን እነዚህን ሚሞራይዝ እያደረጋችሁ ብትሄዱ በጣም ሲምፕል ሆንላችኋል ማለት። ለምሳሌ እችኛው ምንድነች ኤክስ ኪዩብ ፕላስ ዋን ኦቨር ቱ ኤክስ ፕላስ ዋን ማለት ሊሚታችን ወዴት ነው አፕሮች የሚያደርገው? ኤክስ አፕሮች ቱ ኔጌቲቭ ዋን ኦቨር ቱ ማለት። ስለዚህ ኔጌቲቭ ዋን ኦቨር ቱ እዚህ ጋር ሰብስቲት ባደረግበት ምን ይሆናል? እዚህ ጋር
0 ማጣዘን ስለዚህ ከስር ደግሞ 0 ከሆነ ምንድነው አንዲፋይንድ ነው የሚለው ፋንክሽናችን ስለዚህ ምን አረጋ ማለት ነው እቺኛው ምን ማለት እንደ አረጋለሁ ማለት ነው ፋክተራይዝ አረጋለሁ ማለት ስለዚህ እቺኛው x ማለት እንደዚህ አይነት ፎርም ያለው ማለት x ክዩብ + y ክዩብ ነው ስለዚህ x + y የመጀመሪያ እናረጋለን x y ማለት የመጀመሪያው ማለት ስለዚህ እቺኛው እንዴት መጻፍ እችላለሁ 2x 2x ክዩብ ማለት እችላለሁ አይደል ስለዚህ +1 over 2x +1 ማለት ስለዚህ ምን አረጋለሁ ማለት እዚህ ጋር እቺኛውን ልክ በዚህኛው ፎርም ማረግ ነው እበትነዋለሁ ማለት ስለዚህ እቺኛውን ፋክተራይዝ አረጋው ምን አይነት ሼፕ ቁጥሪ ቫሪያብል ይመጣልኛል 2x +1 ከዛ ታይምስ ከዛ እቺኛው ደግሞ ስኩዌር እናረጋለን ስለዚህ 2x +1 ዞር ስኩዌር ፕላስ ምን ይሆናል ማለት ነው እቺኛው ቫልዩ ማለት ነው 1 ታይምስ እቺኛው x y ሚለው እዚህ ጋር x y አለችኝ አይደለ x +y እዚህ ጋር x +y ከዛ x ስኩዌር ከዛ ማይነስ x y ስለዚህ እቺ ጋር ማይነስ ነች ሶሪ ማይነስ ከዛ ምን ነው 2x +1 ማለት ነው ከዛ ፕላስ ማነች ስኩዌር እቺው ውስጥኛው አሁን እዚህ ጋር y ኪዩብ አለ የነበረ እዚህ ጋር ነው በእኛ ኬዝ ደግሞ 1 ነች ማለት 1 ኪዩብ ማለት ነው ስለዚህ እዚህ ጋር ምን ነው 1 ስኩዌር ማለት 1 ነው ስለዚህ እቺን ካረገ ማለት ኦቨር ምን አረጋል ማለት 2x +1 ስለዚህ እዚህ ጋር ማን ይጠፋልኛል አውቶማቲካሊ እቺ ይጠፋልኛል ከዛ ምን ነው ዳይሬክትሊ ሰብስቲት ማድረግ ይችላል ማለት ነው ከዛ ሌላኛው ራሽናላይዜሽን ሜተድ ነው ቴክን ስንሰራ ሊሚት ላይ ራሽናላይዜሽን ሜተድ ደግሞ ምንድነው እዚህ ላይ ብዙ ጊዜ ራዲካል ፎርም ካለ ኤኒ ፋንክሽን ነው ወይ ዲኒሚኔተር ላይ ነው ይችላል ወይ ደግሞ ኑሜሬተሩ ላይ የራዲካል ሳይን ካለ ሁሉ ጊዜ በጣም ሲምፕል ምሩላችሁ ራሽናላይዜሽን ብትጠቀሙ በጣም ሲምፕል ያደርጋላችኋል ማለት ሌሎችን ብትጠቀሙ ይመጣል ግን በጣም ያለፋችኋል ስለዚህ ራሽናላይዜሽን ብዙ ጊዜ ስትጠቀሙ ምንድነው ራዲካል ሳይን ያለበት ሆነ በጣም ሲምፕል ያደርጋላችኋል ማለት ለምሳሌ እዚህ ጋር x x minus x minus 2 over root x square plus 3 minus 4 ማለት ነው። እቺኛው ምንድን ነች? a ፋንክሽን ተሰጥቶናል ሊሚታችን ማለት ነው። ስለዚህ የዚህኛው ሊሚት ፈልጎ ስንባል ምንድነው? ራዲካል ሳይን ስላለው ምንድነው ራሽናላይዜሽን እንጠቀማለን ማለት ነው። ራሽናላይዜሽን ማለት ምንድነው? በተመሳሳይ ቁጥር ማባዛት ማለት የዚህኛው የዲኒሚኔተሩ ራዲካል ሳይን ያለበትን ቫሪያብል በተመሳሳይ በኩል ማባዛትና ማካፈል ማለት ነው። ይሄ ማለት ምንድነው? x minus 2 አለኝ over root x square plus 3 አለኝ minus 4 አይደለ በተመሳሳይ በራዲካል አሁን እዚህ ጋር ማይነስ ስለሆነ ፕላስ አድርጌ አባዛዋለሁ ማለት ፕላስ ቢሆን ደግሞ ምን አደርጋለሁ ማለት ነው ኔጌቲቭ አደርጋለሁ ማለት ስለዚህ ሲባዛ ምን አደርጋለሁ ማለት root of x square plus 3 plus 4 over ምን ሆነ ማለት root of x square plus 3 plus 4 ሆነ ማለት ስለዚህ በተመሳሳይ ቁጥር ሳባዛው ምንድነው እቺኛዋ ስኩዌር ሆና ትወጣለች ማለት አሁን ለምሳሌ a minus a minus b ከዛ a plus b የሚለው ማለት በዛ አይነት ፎርም ያጣለ ከዛ እቺኛው አስተባዙት አሁን ምነው ካንስል አይሆንብልም ማለት ስለዚህ በቀላሉ መስራት እንችላለን ማለት ነው ራሽናላይዜሽን ሜትድ ስንጠቀም ሌላኛው ደግሞ ምንድነው ኢምፖርታንት ሊሚት ቴረም ነው እነዚህ ኢምፖርታንት ሊሚት ቴረሞች በጣም ጠቃሚ ናቸው በጣም አሁን ኮምባይን ሆኖ ይመጣሉ ፋንክሽኖች ብዙ ጊዜ ማለት ስለዚህ ወይ ትሪጎኖሜትሪክ ፋንክሽን ሆነ አልጀብሪክ ፋንክሽን ሎጋሪዝም ፋንክሽን አንድ ላይ ሆኖ ሲመጡብን እነዚህን ፕሮፐርቲዎች በጣም ብናሰውሳቸው በጣም ሲምፕል ያደርገልናል ማለት ነው ስለዚህ መጀመሪያው ምንድነው ሊሚት x approaches 0 sin x over x is equals 1 ነው እንደዚህ አይነት ፎርም ካመጣን በኋላ ምን ነው ፋንክሽናችን ወዴት ይጠጋል ማለት ነው አንድ ይመጣል የኛው አይነት ቴክኒክ መጠቀም እንችላለን ሌላኛው ሊሚት 1 plus 1 over x raised to x is equals e when x approaches to infinity ማለት የኛው ነው በሌላ አይነት ፎርም ምን አይነት መጻፍ እንችላለን ሊሚት ኦፍ x approaches to infinity 1 plus 1 over x x is equal to e ይያሉ አይደል? እቺኛ ቦታ መቀየር ይችላል። እንደዚህ እቺኛ እዚህ ጋር ያለችውን እዚህ ጋር ማድረግ ይችላል። በቀላሉ ማለት limit of x approaches to infinity into 1 plus x into 1 over x a ከማን ጋር ኩኑ ከa ጋር ኩኑ። ስለዚህ ሁለቱንም መቀየር ብቻ ማድረግ ብንቀያየረው ምንም አይነት ለውጥ የለውም ማለት ነው። ሌላኛው ደግሞ ምንድነው እዚህ ጋር እንድትይዙ ለሚፈልጉ እቺኛ limit of sin ax over bx is equals a over b ላይ እዚህ ጋር ለምንድነው ቀድም መጀመሪያ እዚች ጋር sin x over x ያረኩት እዚችኛው ቫልዩ ማለት ነው እዚህ ጋር ምንድነው የx ኮፊሺየንት አንድ ስለሆነች ነው አንድ ስለሆነች ነው እዚህ ጋር አንድ አልኳት ለምሳሌ ሁለት ቢኖር ለምሳሌ እዚህ ጋር ለምሳሌ sin 2x over 3x ቢሆን ማለት ነው ሊሚታችን ምን ሆነና ማለት ነው ኮፊሺየንታቸው ማለት ስለዚህ 2 over 3 ይመጣ ማለት ስለዚህ ያቺኛውን ኮንሲደር ለማድረግ እዚህ ጋር sin ax over bx ማለት ሊሚቱ ምንድነው a over b ነው ማለት ነው ሌላኛው ደግሞ limit of x approaches infinity 1 plus 9 over x i mean a over x into bx plus c ማለት እዚህ ጋር ደግሞ ምንድነው ማለት ነው ቀደም የሰራነው አይነት ጥያቄ ነው ምንድነው 1 plus 1 plus a over x into bx ፕላስ ያርለ እዚህ ሪስፔክቱ x ስለሆነች ምንድነው የማን ኮፊሺየንት ነው ምን ነው ማለት ነው የ
ኤክስን ኮፊሽንት እዚህ ጋር የኤክስ ኮፊሽንት እና ያለት ከዛ ምንድነው ማድረግ ነው እዚህ ጋር ቀደም ኢ ይያሉ አይደለ እዚህ ጋር ምን አንድ ስለሆነች ነው ኢ ያልናት እዚህ ጋር ቀደም መጀመሪያ አንድ ስለሆነች ነው እዚህ ጋር ኢ ያልና ማለት ስለዚህ እዚህ ጋር ምን ትሆናለች ማለት ነው ኢ አለችኝ አንድ ስለሆነች ነው የመጀመሪያ አሁን ግን ማለት ነኝ ኤ አለ ማለት ነው ኤ ይሆናል ከዛ ሲባዛ እዚህ ጋር ኮፊሽንቷ ማነች ማለት ነው የቢ ማለት ስለዚህ ኢ ሬስቱ ኤ ታይምስ ቢ ይሆናል ማለት ስለዚህ ቁጥሮቹን በተለያየ በኩል ሲመጣ በዚህ መስራት እንችላለን ከዛ የመጨረሻ ደግሞ ብዙ ጊዜ የማይቀረው ፈተና ላይ ብዙ ጊዜ አይቀርም የስኩዊዚንግ ቴረም ወይ ደግሞ ሳንድዊች ቴረም እንለው አንድ የቴክኒክ ኦፍ ሊሚት አለ እቺኛው ምንድነች የሆኑ ሶስት ፋንክሽኖች ሊኖሩን ይችላሉ FFGH የሚባል ፋንክሽኖች ማለት ስለዚህ እነዚህ ፋንክሽኖች በሬንጅስ بنናስቀምጣቸው ለምሳሌ F(x) ሌሶሪ ኳቱ H(x) ሌሶሪ ኳቱ G(x) የሚባል ሁለት ሶስቱን ፋንክሽኖች بنናያዛቸው for every x in open interval containing a not necessarily at a ማለት አት ኤ ላይ አይደለም ግን ኦፕን ኢንተርቫል ሆኖ እነዚህ ፋንክሽኖች በሚኖሩበት ጊዜ እንዴት አድርገን መስራት እንችላለን ማለት if limit of f of x x approaches to a ያ ማለት ምን ነው limit of g of x x approaches to a እንደማለት ስለዚህ l ከመጣልን ያ ማለት ምን ነው የመጀመሪያው ፋንክሽን ሊሚት ካገኘን ሁለተኛው ሊሚት የፋንክሽን ሊሚቱን ካገኘን አውቶማቲካሊ መሃል ላይ ያለው ፋንክሽን ከማንጓ ኩሎ ማለት ነው ወይ ከዚህ ጋር ኩሎ ነው ስለዚህ እዚህ ጋር እንደምታዩት ማለት ነው ስለዚህ limit of f of x is equal to limit of g of x is equal to l አለን then limit of h of x ምን ማለት ነው ኤል ይሆናል ማለት ነው በሌላ አባባል ስኩዊዚንግ ቴረም ሚናገራ እሱ ነው በኤግዛምፕል ስንሰራ በደም ግልጽ ነው ወሪስቶችም ስለምንሰራ በደም ግልጽ ይሆንላችኋል ለምሳሌ እዚህ ጋር ምን አለኝ limit of x square into cos of x cube over ምን አለኝ ማለት ነው x to the power of 4 plus 1 ማለት ነው ስለዚህ x approaches to ወደ ኢንፊኒቲ ሲጠጋ እቺኛ ወደ ትሄዳለች ማለት ነው ስለዚህ በጣም ስማርት መሆን ያለባችሁ ምንድነው ትሪግኖሜትሪክ ፋንክሽን ሲሰጣችሁ ለጊዜ ሬንጃቸው ከስንት እስከ ስንት ነው በላ ለምሳሌ የሳይን የኮዝና የታን ታን ብዙ ጊዜ የሬንጅ አይኖርም ምክንያቱም ሲገለ ማካፈል ስለሆነ ብዙ ቫልዩ በጣም ትልቅ ሊሆን ስለሚችል ማለት ስለዚህ ሳይንና ኤክስ ከሆነ ግን ምንድነው ሬንጃቸው ሁሉ ጊዜ ከምነው ከማይነስ 1 ሌስ ኦር ኢኳል ቱ ኮዝ ኤክስ ሌስ ዛን ኦር ኢኳል ቱ 1 ማለት ነው ወይ በአንድ ነው የሚሆነው ማክሲመም ወይ ደግሞ ኔጌቲቭ ነው የሚሆነው በጣም ሚኒመሙ ማለት ስለዚህ cos(x) በዚህ ሬንጅ ነው የሚሆነው sin ምን እንደዛው sin x less or equal to 1 ነው less or equal to negative 1 ስለዚህ እቺኛው ምን ማድረግ ይችላል ነው ኢንፋክሽን ማለት መበተን ይችላል ማለት እንዴት አድርጌ ነው የምለው ኔጌቲቭና በኔጌቲቭ 1 እና በአንድ መካከል አለ አልኩት ስለዚህ x square over x plus 1 እቺኛው ኔጌቲቭ x square over ምን አደርጋለሁ x to the power of 4 plus 1 less or equal to ይችላል ከዛ ምንድነው cos of x cube less or equal to ምን ሆነ ማለት ፖዚቲቫችን አድርገን ደሞ ስንወስድ x square over x to the power of 4 plus 1 ማለት ስለዚህ እቺኛው ምን አይነት ፎርም አመጣው ማለት እዚህ ጋር ያለችው ፎርም አገኘው ማለት ከዛ ምንድነው ማረገው ማለት ነው የዚህኛው ሊሚት ካገኘው ምንድነው ሊሚት x approaches to infinity ማለት ስለዚህ x approaches infinity ከሆነ ዲኒሞኔተሩ ላይ ያለው በጣም ሃይስ ፓወር ከሆነ ወደ ኢንፊኒቲ በሄደ ቁጥር ምንድነው የሚሆነው ማለት ነው 0 ነው የሚሆነው ምን ማለት ነው እቺኛው ምን ማለት ለምሳሌ x square over x to the power of 4 ነው አይደል ስለዚህ ምን ሆነ ማለት እቺኛው 1 over x square ማለት ስለዚህ ኢንፊኒቲ በሄደ ቁጥር x ዋጋ ለምን ማለት 1 ሚሊዮን ደማት በአንድ ሚሊዮን ብናረገው ወይ ደግሞ አንድ ትሪሊዮን ብናረገው ምንድነው በጣም ኔግሊጀብል 0.0000 እያለ ነው ማለት ስለዚህ 0 ሆነ ስለዚህ አውቶማቲካሊ የማል ላይ ያለው ኮዝ ኤክስ ምን ሆነ ነው ሊሚቱ 0 ሆነ ማለት ስለዚህ የዚህኛው ፋንክሽን ሊሚታችን ምንድነው ማለት ነው 0 ይመጣ ማለት ነው ከዛ ሌላኛው ምንድነው አፕሊኬሽን ኦፍ ሊሚት ነው አፕሊኬሽን ኦፍ ሊሚት ላይ ምንድነው የምናየው ማለት ነው አፕሊኬሽን ብዙ ጊዜ እዚህ ጋር ቨርቲካል አሰምብቶትና ሆሪዞንታል እና ኦብሊክ አሰምብቶ የሚባል አለ እነዚህ ምንድናቸው የአበየ ሊሚትን ተጠቅመን የምናገኛቸው ቫልዩዎች ወይ ደግሞ ቫሪያብሎች ናቸው ማለት ቨርቲካል አሰምብቶ ወይ ደግሞ ሆሪዞንታል አሰምብቶ ወይ ደግሞ ኦብሊክ አሰምብቶ የምንለው ማለት ነው ስለዚህ ጋር ደግሞ ምንድነው አጭር ሆነችኖች ምንድነው ቨርቲካል አሰምብቶ ማለት ዘለን x equal to a is a vertical asymptote to the graph of f የሆነ f የሚባል ግራፍ ካለ ማለት one of the following is true ያ ማለት limit of f of x is equal to plus or minus infinity when x approaches to a in the negative direction ማለት በኔጌቲቭ ዳይሬክሽን የተጠጋ ነው ስመጣ ሊሚታችን ወደ ይሄዳል ማለት ነው ወደ ፖዚቲቭ ኢንፊኒቲ ወይ ደግሞ ኔጌቲቭ ኢንፊኒቲ ይሄዳል ማለት ነው ወይ ደግሞ እንደዚህ a plus ይሆን ማለት ነው የኛው ኤግዛምፕል እንሰራ በደም ግልጽ ይሆንላችኋል ኤግዛምፕል ስለምንሰራ ማለት ነው ከዛ ሌላ ደግሞ ሆሪዞንታል አሰምብቶቱን ሆሪዞንታል አሰምብቶቱን አንድ አይነት ዘ ላይን y = k እዚ ሆሪዞንታል አሰምብቶት ቴሌግራፍ f if either the limit of f of x = k or limit of f of x = k when x approaches positive infinity ወይ ደግሞ negative infinity ሲሆን ማለት ነው ሌላኛው ደግሞ ኦብሊክ አሰምብቶት ነው እዚ ጋር በጣም እንድትይዙ ልንፈልገው
ኦብሊክ አሰምብቶ ምንጠቀም ሁሉ ጊዜ የኑሚኔተሩ ዲግሪ በአንድ ሲበልጦ የዲኑሚኔተሩን በአንድ ዲግሪ ሲበልጦ እዛ ጋር ምንድነው የሚኖረኝ ማለት ነው ኦብሊክ አሰምብቶ ጣለኝ ማለት ነው። በሌላ አባባል ደግሞ ኑሚኔተር ላይ ያለውን ፓወር እና ዲኑሚኔተር ያለው ፓወሩ ፓወራቸው አንድ አይነት ከሆነ ለምሳሌ አንድ አይነት ከሆነ ስላችሁ ለምሳሌ ኤክስ ፓወር ኪዩብ ኦቨር ኤክስ ፓወር ኪዩብ ከሆነ ፕላስ ኤክስ ስኩዌር ብለው እዚህ ጋር ኦቨር ፕላስ 1 ብለው እዚህ ጋር ሁለቱ ፓወራቸው እኩል ከሆነ ኦብሊክ አሰምፕሽን አይኖርኝም ማለት ነው። አውቶማቲካሊ ጥያቄ ማለት ራሱ ማየት መስራት ራሱ የለባችሁም። በቃ አውቶማቲካሊ እኩል ከሆነ ፓወራቸው ምን የለኝም ማለት ነው ኦብሊክ አሰምፕሽን የለኝም ማለት ነው። ከዛ ከበለጠ ግን ለምሳሌ እዚችኛዋ x power of 4 over x cube plus 1 ብናረጋው እቺኛዋ ግን ምን በአንድ ያንሳል አይደለ ዲኖሚኔተሩ። ስለዚህ ጋር ምን ይሆነኛል ማለት ነው ኦብሊክ አሰምፕሽን ይኖርኛል ማለት ነው። ስለዚህ እሱን ደግሞ ምናገኘው እንዴት ነው እዚህ ጋር if limit of f of x minus ax minus b ነው እቺኛው ፎርሙላ ነች። ከዛ ምንድነው የዚህኛው ላይ ምን ሆነኛል ማለት ነው y is equal to ax plus b ማለት ነው። ልክ ማየት እንት ነው ሆነ ማለት ይሆነ ኦብሊክ ሆነ ማለት ነው። ለምሳሌ እንደዚህ አይነት ሊሆን ይችላል። ለምሳሌ x እና x and y are b ይብሰት እንደዚህ አይነት ይሆነ ላይ ማለት ስትሬት ላይ ምን ነው ግራፍ አለ አይደል ልክ እንደዚህ አይነት ላይን ይመጣልኛ በኦብሊክ አሰምፕቶት ጊዜ ማለት ነው። ለምሳሌ ኤግዛምፕል ለመስራት ያክል እዚህ ጋር ለምሳሌ አንድ ኤግዛምፕል አለ። ምንድነው አፕሊኬሽን ኦፍ ሊሚት አሁን በሰራ ነው መሰለም። ስለዚህ ፋይንድ ዘ ቨርቲካል ሆሪዞንታል ኤንድ ኦብሊክ አሰምፕት ኢፍ ኤግዚስት ማለት ነው። ካለ እዚህ ፋንክሽን ለምን ፈልጋለን ሆሪዞንታል ኦብሊክ እና ሆሪዞንታል ቨርቲካል ማለት ነው። ስለዚህ f of x ምን ተሰጥቶኛል f of x is equal to 6x square plus x plus 1 over x square minus 1 ማለት ነው። እዚህ ጋር ምንድነው ሁሉ ጊዜ ብልጥ መሆን ያለባችሁ ማለት ነው ምንድነው ቨርቲካል አሰምብቶ ሁሉ ጊዜ የምትጠቀሙ የትኛው ማይነት ፋንክሽን ቨርቲካል አሰምብቶ የምትጠይቁ ከሆነ ዲኖሚኔተር ያለውን ቫሪያብል ኢዝ ኢኳል ቱ 0 አርጋችሁ የኤክስን ቫልዩ መፈለግ ብቻ ነው ሁሉ ጊዜ የትኛው ማይነት ፋንክሽኑ ማለት ነው። ይሄ ደግሞ ምን ማለት ነው ያ ማለት x ስኩዌር ማይነስ 1 ኢዝ ኢኳል ቱ 0 ማለት ነው። ከስር ያለውን ቫሪያብል ሁሉ ጊዜ 0 አርጋችሁ ስትሰሩት የሚሰጣችሁ ምንድነው ቨርቲካል አሰምብቶ ነው ማለት። ስለዚህ እቺኛው ምን ትመጣለች ማለት ነው x ስኩዌር ኢዝ ኢኳል ቱ 1 x ኢዝ ኢኳል ቱ +or - 1 ማለት ነው። ስለዚህ ቨርቲካል አሰምፕቶት አት ኢዝ ኢኳል ቱ 1 ላይ አለኝ ወይ ደግሞ ኤክስ ኢዝ ኢኳል ቱ ኔጌቲቭ 1 ላይ አሰምፕቶት አለኝ ምን ማለት ነው ቨርቲካል አሰምፕቶት ማለት ነው። ሌላኛው ደግሞ ምንድነው ሆሪዞንታል አሰምፕቶት ነው። ሆሪዞንታል አሰምፕቶት ሆሪዞንታል አሰምፕቶት ቀደም እዚህ ጋር አውርተን ነበር አይደል። ሆሪዞንታል አሰምፕቶት ማለት ላይን y ኢዝ ኢኳል ቱ k ሆሪዞንታል ከዛ ምንድነው የምናገኝ ሊሚት ኦፍ f of x is equal to k ምን ሲሆን ነው x approaches to positive infinity as well as እዚህ ጋር ደግሞ negative infinity ሲሆን ማለት ነው። ስለዚህ ምንድነው አጠቃላይ ምን ማድረግ ነው ሆሪዞንታል አሰምፕቶት ስትጠየቁ ሁሉ ጊዜ ምን ማድረግ ያለ ምን ማድረግ አለባችሁ ማለት ነው ሊሚቱን ብቻ መፈለግ ነው የፋንክሽኑ ሊሚት መፈለግ ማለት ነው። ሌላ አዲስ ነገር የለውም። ቨርቲካል ወይ ደግሞ ሆሪዞንታል ምናምን ስንል ማለት ቨርቲካል ከሆነ ምን ብያቸው ዲሚኔተር ያለውን ኢዝ ኢኳል ቱ 0 አርጋችሁ የኤክስን ቫልዩ ማግኘት ነው። ሆሪዞንታል ከሆነ ደግሞ ምንድነው የምታደርጉት የፋንክሽኑ ሊሚት መፈለግ ማለት ነው። ስለዚህ ፋንክሽናችን ሊሚት እንፈልጋለን አውቶማቲካሊ ምን ሆነ ማለት ነው እዚህ ጋር 6x ስኩዌር ፕላስ x ፕላስ 1 ኦቨር ምን አለ ማለት ነው x square minus 1 ማለት ነው። ስለዚህ የዚህኛው ሊሚት ምንድነው ሊሚት እቺኛው ለምን ሊሚት ኦፍ እቺኛው ሊሚት ወደ ሲጠጋ ነው x approaches to infinity ሲጠጋ ማለት ነው። ወደ x approaches infinity ሲጠጋ የዚህኛው ሊሚት ምን ሆነ ማለት። ስለዚህ እዚህ ጋር ምንድነው ሁለቱም እኩል ናቸው አይደለ ፓወራቸው። ስለዚህ አውቶማቲካሊ ወደ infinity ሲሄድ ምን ሆነ ማለት ነው እነዚህ ፓርቶች እኩል ሆናሉ ይጣፋሉ ማለት። ስለዚህ ማንቀረ ማለት 6 ሆነኝ ማለት። ስለዚህ ሆሪዞንታል አሰምፕቶት እዚህ ኳልስ ምን ሆነ ማለት አውቶማቲካሊ 6 መጣልኝ ማለት ነው። ስለዚህ በቀላሉ በእነዚህ መስራት ይችላልላችሁ። ሌላኛው ደግሞ አሁን እዚህ ጋር ቀደም እንዳልኳችሁ ኦብሊክ ላይ ካየን ምንድን ነው ዲኖሚኔተሩ እና ኑሚኔተሩ ፓወራቸው እኩል ከሆነ ምን የለም ብያቸዋለሁ ኦብሊክ አሰምፕቶት የለኝም ማለት ነው። ከዛ ቢ ላይ ደግሞ ሊጠየቅነው ምንድን ነው ኤክስ ኪዩብ ማይነስ ኤክስ ስኩዌር ኦቨር ኤክስ ስኩዌር ፕላስ 1 ማለት ነው። እዚህኛው ደግሞ ምንድን ነች አሁን አያዩት ቀደም ከሰራነው ምን ይለያል አሁን ለምሳሌ ኤክስ ኪዩብ ማይነስ ኤክስ ስኩዌር ኦቨር ምን አለ ማለት ነው ኤክስ ስኩዌር ፕላስ 1 ማለት። አሁን እዚህ ጋር ምን ነው የኑሚኔተሩ ፓወር በስንት በልጦታል የዲኖሚኔተሩ በአንድ በልጦታል ማለት። ስለዚህ ምን አደርጋለሁ ማለት ነው ኦብሊክ አሰምፕቶት ነው የሚኖረኝ ማለት ነው። ስለዚህ ምን አደርጋለሁ ማለት ነው የኤን ቫልዩ y is equal to ምን ነው ax minus plus bx አይደለ ብዬ ሰራሁት የኦብሊክ አሰምፕቶት ላይን ፎርሙላ ላይ ማለት ነው እዚህ ጋር ax plus b ማለት ነው። ስለዚህ ኤያችን ደግሞ እንዴት ነው የምናገኘው ብያችኋለሁ። ኤያችን እንዴት ነው የምናገኘው ሊሚት ኦፍ f of x over x ማለት ነው። ከዛ f of xአችን አለ እዚህ ጋር አይደል እቺኛው ፋንክሽን ማለት። ስለዚህ ምን ይሆናል ማለት ነው x cube minus x square over x square plus 1 times x ማለት ነው x ዋስሎ ነች። ከዛ እዚችኛው ምን ማለት ነው የዚህን ሊሚት መፈለግ when x approaches to infinity ማለት። ስለዚህ እቺን በx አባዛ ምን ትሆናለች ማለት ነው x cube minus x square over a በx ባዛ ምን x cube
بلاس إكس يونا سلزي ما نم كل هون اللي يمارس عارلا سلزي منو ديمينيتون ولا نومينيتون باور أشوف كل كونه مننا يلي دي كوفيشن تون من مارجون ما دهنو ما كافر ما سلزي وان عارلا وان سلزي وان أوفر وان يونا نا سلزي إيه أشين سنتونه مارتو وان هونا مارتو ولا تاني رامو يه يبين فاليو ما يبين فاليو رامو سنفلي كندي نو بيزو كوالسوم دي تارجية سارلو بيزو كوالسوم ليميت أوف إف أوف إكس ماينس إيه إكس مارتو كذا ليميت إكس أبروتشس تو infinity. سلازي f of x أشينال. ما نو x cube minus x square over x square plus one مارس. كذا a أشين دمو عندك يتنا. سلازي عندي سي بازا x negative x يونا ما. سلازي شنو استا بازو مني متى مارس؟ شنو x cube minus x square minus شنو استا بازو توريز استا بازو مني x cube plus مني ولا مارس؟ x يونا ما. سلازي شنو نديزي أرجع ماش. أفصل على شو كذا x square plus one مارس. سلازي شنو هذا تفعل نيالش ما نكاري مارس؟ negative x square minus x over x square plus 1 سلازي چيغا منو نشي مالاتو ولتم اكل مطالي مال سلازي منو يزن يوالي ميز دمو x approach استو infinity منو نماتم negative 1 يمطالي مال سلازي line منو نماتو is equal to a x plus b عرلا y is equal to a اچن سندنو and نو سلازي x يمطال b اچن نو negative 1 سلازي negative 1 بزي مانجز انشلال مالاتو public na horizontal na vertical bezi meslat inchalala lela nyo continuity of function continuity demo mun malatam and function continuity eske dress continue yaregal we demo qatayinetu eske min dress no ya mala function achin min sayon no discontinuity saynorbet min akli qotlal milon mindinno we mejemrew continuous lemabar if a function is continuous at x equals to a there must be satisfy the following three things ma nezi sost negorochin ma malat alba and function continuous no mabar yemejemro f of a is defined ya malat minno ye f of a yemnaganyo ye functional value achin minno be range ust menor allebat matu ሁለተኛ ደግሞ ሊሚት ኦፍ f of x ኤግዚስትስ ሊሚቱ ምን መሆን አለበት ኤግዚስት ማድረግ አለበት ከዛ ሌላኛው ደግሞ ሊሚት ኦፍ f of x is equal to f of a ያ ማለት ነው የሊሚቱና የፋንክሽናል ቫልዩ ምን መሆን አለበት ማለት ነው እኩል መሆን አለበት በቀጣይ ደግሞ ኤግዛምፕሎችን እንሰራለን ለምሳሌ እዚህ ጋር አንድ ኤግዛምፕል አለ ቶሎ እንሰራትና እዚህ ጋር ምንድነው እቺኛው ፋንክሽን ተሰጥቶኛል ምንድነው f of x is equal to x square plus 1 ከስነም x square minus 1 in x greater than 2 ሲሆን ነው ይሄ ደግሞ x less or equal to 2 ሲሆን ነው ማለት ስለዚህ ምንድነው ማረገው ማለት ነው እቺኛው ምንድነው በፖዚቲቭ ነው በኔጌቲቭ እቺኛው ሬንጇ ምን ማለት ነው እቺኛው ከ2 እስከ ኢንፊኒቲ ማለት ነው ብራኬት ውስጥ እቺኛው ክሎዝድ ብራኬት ነው እዚህ ጋር ደግሞ ከኔጌቲቭ ኢንፊኒቲ እስከ 2 ኦፕን ብራኬት ማለት ነው ስለዚህ ምን አረጋል ማለት እቺኛው ምንድነው የዚህኛው ቫልዩ ነው የዚህኛው ቫልዩ እኩል ናቸው ወይ ሰብስቲስ አረጋግባቸው ማለት ነው ስለዚህ ሊሚት ኦፍ x square plus 1 when x approaches to በየተ በኩል ነው ማለት ነው በፖዚቲቭ በኩል ስለዚህ ሁለቱም በፖዚቲቭ በኩል ሲቀርቡ ምን ይሰጠኛል እዚህ ጋር x square plus 1 ሁለት ሲቀጥበት 4 plus 1 is equal to 5 ይመጣልኛል ማለት ነው የመጀመሪያው ከዛ ሁለተኛ ደግሞ 3x አይደለ limit of 3x minus 2 አይደለ minus x minus 2 x approaches to 2 in negative direction በnegative በኩል ይቀርቡ ስንመጣ ማለት ነው ስለዚህ ምን ይመጣልኛል ማለት ይሄኛው ወደ negative ሲጠጋው 3 times 2 minus 2 ማለት ነው ስለዚህ ይሄ ምንድነው እዚህ ጋር ምንድነው ማለት እዚህ ጋር ማይነስ 2 አይደለች ስለዚህ 6 ማይነስ 2 አይደለም የሚጠንቅ ስለዚህ 6 ማይነስ 4 6 ማይነስ 2 ይቅርታ 6 ማይነስ 2 ምን ሲንተን 4 ይመጣልኝ ማለት ስለዚህ ኤ ፋንክሽን ምን አይደለም ማለት ኮንቲኒስ አይደለም ምክንያቱም ፋንክሽናል ቫልዩአችን ከሊሚቱ ጋር ምን አይደለም ማለት እኩል አይደለም ማለት ስለዚህ እቺኛን እዚህ ጋር ያገኘናት እንትን ምን ያረጋብናል ማለት ይጣረስብናል ማለት እዚህ ጋር limit f of x equal to f of functional valueአችን እኩል አይደለም ወይ ያ ማለት ደግሞ limitአችን ግን exist አርጓ እቺኛው ግን ስላተማለች continuous አይደለም ወይ ደግሞ discontinuous አለበት functional ነው ስለዚህ ይሄን ይመስላል በቀጣይ ነው ወርክሾፖችን አብረን እንሰራለን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ ለጓደኞቻችሁ እንድረስ ደግሞ ለቪዲዮ ላይክ በማድረግ እንድትተባበሩ እየጠየቃችኋለሁ በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ